የስንተኛ ክፍል ተማሪ ነህ? 11 11 እሺ እድሜውን የጠየቅኩት መስሎት ነው። ስንት አመት ነው ዳዊት? 15 የትምህርት ደረጃ 11ኛ ክፍል ነው? እሺ እሺ እኔ ነኝ የተሳሳትኩት ይቅርታ። የኔ ቆንጆ የኔ ቆንጆ የኔ ነሽ ለንጻለከተልሽ መቶ ሰው ቢሰለፍ አንቺን የማይመስ ፍቅር ነው ህመም ነው በይስኪ ንገሪ አንቺን በየሁበት ሌላ ልታያለ ጠረጠር ኩትልቤን ተነካው መሰለ ተነካው መሰለ በወር በአስራ አምስት ቀን ከሆነ ነገሩ ሳላይሽ አልቀርም የታየኝ ችግሩ ሰውነት የከሳ ልቤም ተጨነቀ ናፍቆቴ ማለጣም ፍቅሬ ማላለቀ ፍቅሬ ማላለቀ የኔ ቆንጆ የኔ ሸገ ቁጭ ብለሽ ነገ የኔ ቆንጆ የኔ ነሾይ ልምጣል ከተልሾይ በጣም ከአቅሙ በላይ ደስ የሚል ድምጽ ነው ያለው ብዬ ነው እኔ ማስበው። ወፍራም ድምጽ መለማመድ አለብህ ከቀጭኑ ይልቅ፣ ምክንያቱም ቀጭን ድምጽ ጥሩ አድርገህ ስለምትጫወት ወፍራም ስለሚከብድህ የሚከብድህን ማስተካከል አለብህ። ወደፊት በጣም ታዋቂ ድምጻዊ መሆን ከሆነ አላማህ ወፍራም ድምጽ መለማመድ አለብህ። ሌላው ይሄ ከቅኝት አልፎ አልፎ የምትለቀው ይታወቃል አይደለ? መጀመሪያ ላይ ስትጀምር የሚወጣውን ድምጽ በደንብ ብለህ ነበረ። በኋላ ላይ ግን ከቅኝቱ ትንሽ ወጣ ወጣ ያልክ ወደ ላይ ሄድክና መጨረሻ ላይ ቀጭኑ ድምጽ ከብዶሃል አይደለ? ወደ ላይ እየገፋ ስለሄድክ ነው፣ ሜጀሩን እየቀየርክ ስለሄድክ ነው፣ ወይም ደግሞ ኪ የምንለው ነገር። እሺ እሱን ነገር አካባቢ ውስጥ ካለ የሙዚቃ ባለሙያተኛ ጋር ምንድነው ችግሬ፣ እንዴት ከቅኝት ላልወጣ እችላለሁ፣ እንዴት አርጌ ወፍራም ድምጽ መለማመድ እችላለሁ የሚለውን ከባለሙያተኛ ጋር ብትለማመድ ጥሩ ነው ብዬ ነው የማስበው። ያተነፋፈስ ችግር ወይም ትንፋሽ አያያዝ ላይ በጣም ችግር እንዳለብህ ያለውኝ፣ ወደ ዝቅተኛ ድምጾች የሺ እንዳለችህ በጣም የወረዱ ድምጾችን አሳምሮ የመጫወት ችግርም አለ። የላይኛውም ቢሆን ያን ያህል ከጭንቀት የጸዳ አይደለም፣ ጭንቀት አለበት። የላይኛዎቹ የሃይ ፒች የምንለው ድምጽም እሱም ቢሆን ችግር ያለበት ነው። ኢትዮጵያዊ ጥሩ ቅላጼ ጥሩ አዘፋፈን ሰምቻለሁ ላለሁኝ በኔ በኩል ቆንጆ አሰራር ነው። እነዚህ ነገሮች ግን መስተካከል አለባቸው። በተለይ የትንፋሽ አያያዝህ፣ ረጅም ድምጾች ይዘህ መቆየት አትችልም አሁን ሳይ። ስለዚህ ቁርጥ ቁርጥ እያረክ ነው የምትሄደው። እነዚህን አስተካክለህ ከመጣህ ለቀጣዩ ጊዜ ጥሩ ተወዳዳሪ ትሆናለህ ብለህ ተስፋ እናደርጋለን። የዚህን ዙር ይመጥናል።